بسم آبه وولد منفس قدوس أهدو أملاك أمين كريستوس تنسى أموتان بأبي هاي لسلطان أسرو لسيطان أغازو لعدام سلام ميزيس كونه فسها وسلام إنجدي سلام إغزيابهير كهول لاتشو غارايهون إغزيابير أملاكاتشن ملكا منا بغفقاد زاري يمن مامارو بزو تشاچو زند تياك إفت رئيس نو زاري مرت نيامت تانو مالت نو يهن نمدقمو بزو تشاچو يتأيك عچو سلوهن بزي ببعلا همساوست سقدت يسقدال ويساي سقدم يأي سقدم كالن دقمو ياملكو سقدت يكوارت عال ويساي كوارتم يميل اندي هينت وجمبر يتفت رباتشو سوو تشالونا ندك زيو راملا كاتشن ملكا منا بغوفكاد زاري بزي ببعلا همساوست ياملكو سقدت يسقدال ويساي سقدم يميلون ترتي على هستمرو ندبيت كريستيانا اتشن هستمرو مسارة تنما مارا لنمالتنو بتيج اماريم دقمو بزي ببعلا همساوست يتكلكلو نغرو تشالو نسا مقبات ايتشالم كانونا مقبلا ايتشالم النزي نغرو تشس سلمن دن يتكلكلوت اندزيوم عربنا رو بس سلمن دن نو بزيو جزي يمماي صومو تميلون اندك زي عرام لاكاتشن ملكا منا بغوفكاد زاري انما مارا لنمالتنو انجدي يمي احسامر انك زي عبيرنو يمي مكرا انك زي عبيرنو يمي غسس انك زي عبيرنو رسو بمكا كلاتشن تغينتو يغود دلونا موالتو يهتت عممونا كانتو بافمل اكتارمو ياستمراني مكراني غسس انزان ديرسو ملكا منا بغوفكاد يهونلل የናታችን የንጽህተ ንጹሃን የቅድስተ ቅዱሳን የቅድስተ እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ አስቀድመን በዓለ 50 ማለት ምን ማለት ነው የሚለውን ማወቅ አለብን። አንዳንድ ሰው በዓለ 50 ሲባል ምንድነው በዓለ 50 የሚል ይኖራልና በዓለ 50 የምንለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ያሉት 50 ዕለታት ናቸው ማለት ነው። እነዚህ 50 ቀናት በዓለ 50 ይባላሉ። 50ው ቀናት ማለት ነው። ጌታችን ከሙታን መካከል ሞትን ድል አድርጎ ከተነሳበት በዓለ ትንሣኤን ካከበርንባት በኋላ ያሉት 50 ቀን በዓለ 50 ይባላሉ ማለት ነው። ይሄንን በደንብ ልናውቅ ያስፈልጋል። ታዲያ በእነዚህ በዚህ በበዓለ 50 ውስጥ ወይም ደግሞ ትንሣኤን ካከበርን በኋላ ባሉት 50 ቀናት ውስጥ በዚህ ውስጥ የማይፈጸሙ ስርዓቶች አሉ። ለምሳሌ መጾም አይቻልም፣ መስገድ አይቻልም። መስገድ ስንል ያምልኮ ነው የትኛውን ስግደት የሚለውን እንመጣበታለን። መስገድ አይቻልም። እንደዚሁ ደግሞ ቀኖና ወይም ደግሞ ንሳ መግባት አይቻልም። ምግብ ደግሞ እንደዚሁ ሮብና ሮብ ስለማይጾም ዝም ተብሎ ይበላል። ለምንድን ነው የሚበላው? በእነዚህ ቀናቶች ውስጥ እነዚህ ስርዓቶች ለምንድን ነው የተከለከሉት የሚለውን እንደግዚአብሔር አምላካችን መልካምና በጎ ፍቃድ እንማማራለን። ታዲያ ዛሬ ብዙዎች ጥያቄ ሆነባቸው ነገር ምንድነው? ብዙ ጊዜ ቤተክርስቲያናችን የምታስተምረው ያምልኮ ስግደት እንደማይቋረጥ ነው። ያምልኮ ስግደት አይቋረጥም። ለፈጣሪያችን እናቀርበው ያምልኮ ስግደት አይቋረጥም። ነገር ግን በዚህ በበዓለ 50 ውስጥ ደግሞ ቤተክርስቲያናችን ስግደት አይሰገድም ትላለች። እንዴት ያምልኮ ስግደት አይሰገድም የሚል ደግሞ ውዥንብር የሚፈጥርባቸው ሰዎች አሉ። ቤተክርስቲያናችን ግን ለሁሉም ነገር ስርዓት ሰርታ ጥንቅቅ አድርጋ ያስቀመጠችልን እናት ቤተክርስቲያን ነች ያለችን። ስግደት አይሰገድም ስትል በደንብ ልናውቅ ያስፈልጋልና ማለት ነው። ስለ ስግደት መጀመሪያ በደንብ ማወቅ ይኖርብናል። ስግደት አይሰገድም ሲባል የትኛው ያሰጋገድ አይነት ነው የማይሰገደው? ያምልኮ ስግደት የማይቋረጥ ከሆነ ያምልኮ ስግደታችንን ለፈጣሪያችን በምን አይነት መልኩ ነው እናቀርበው? ስግደት አይሰገድም ሲባልስ የትኛው ነው መተው ያለብን የሚለውን በደንብ ማወቅ ያስፈልጋል። ስለዚህ በዚህ በበዓለ 50 ውስጥ ስግደት አይሰገድም ስለማይሰገድ ከዚህ ከስግደቱ ጋር ተያይዞ ያለውን መጀመሪያ ተመልክተን ወደ ሌላውን መጣለን። እንግዲህ አስቀድመን ስለ ስግደት ምንነት ማወቅ ይኖርብናል ብለናል። ከዚህ በፊት በደንብ ተማምረናል። ነገር ግን ምናልባት ያ የደረሳችሁ ሰዎች ላትኖሩ ልትኖሩ ሰለም ያልደረሳችሁ ሰዎች ልትኖሩ ሰለምትችሉ ያንን ማማራል። እንግዲህ ስግደት ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል። ስግደት የተገዥነት የትህትና ያክብሮት መገለጫ ነው። በቤተክርስቲያናችን እምነትና ስርዓት መሰረት ደግሞ ለአምላካችን ለእግዚአብሔር ያምልኮት የባህሪ ስግደት ለቅዱሳንና ለመስቀል ደግሞ ያክብሮት ወይም ደግሞ የጸጋ ስግደት ይገባል እንሰግድላቸዋለን ማለት ነው። ስለዚህ ስግደት ሁለት አይነት አለ። የስግደት አይነት ሁለት አይነት አለ። በደንብ ጠንቅቃችሁ ተማሩ። እግዚአብሔር ቤተሰቦች የስግደት አይነት ስንት አለ? ሁለት። ያሰጋገድ አይነት ደግሞ ስንት አለ? ሶስት አለ። የስግደት አይነቶች ሁለት ብለናል። የትኛውና የትኛው ስንል ያምልኮ ስግደት
ويم دغمو يبحري سجدت منلو يمجمريو سجدت عينت نو ሁለተኛው ደግሞ የጸጋ ወይም ደግሞ ያክብሮት ስግደት የምንለው ደግሞ እንደዚሁ ሁለተኛው የስግደት አይነት ነው ማለት ነው አስተውል እግዚአብሔር ይጽቡ ስለዚህ እነዚህን ስግደቶች ደግሞ ያምልኮ ስግደት ለማን ነው የሚገባው ስንል ያምልኮ ወይም የባህሪ ስግደት ላንዱ ለአምላካችን ለእግዚአብሔር የምንሰግደው ስግደት ነው የምንሰግድለትን ፈጣሪያችን አምላካችን ንጉሳችን ጌታችን ስለሆነ فترو يميغزا بچنيا عملاك سلونا يهنن سجدت يعملكو سجدت يمن سجدو لاندو عملاكاتشن لفت عرينو يبهاري سجدت ممن سجدو لسونا مالك لازينو بمزمور زيت انا عرادت قطر سدس كسبات تلي نو النسجد لرسو من نقزا لرسو بعد الرجن بكزهير لرسو يرس لرسو بعد الرجن بكزهير فيت انن بركك ارسو عملاكاتشن نونا انيا يما السماري وهزب يجون بغوشنا نينا الال مزمورن يولب عملاك الدوس داويت እግዚአብሔር በቅዱስ ዳዊት ላይ አድሮ በተናገረው በዚህ ቃል መሰረት ኑ ብሎ ይጣራል እኛ እግዚአብሔር ፍጥረቶች ነንና እርሱ ደግሞ አምላካችን ፈጣሪያችን ገዣችን ነውና እንሰግድለትና እንገዛለት ዘንድ ይገባል ማለት ነው አስተውሉ ስለዚህ ቤተክርስቲያናችን ይሄንን ተዛዝ ተቀብላ እንደ ስርዓቱ ለፈጣሪያ ስግደትን ታቀርባለች ማለት ነው የትኛውን ስግደት ስንል ለፈጣሪ የምናቀርበው ያምልኮ ስግደት ወይም የባህሪ ስግደት የምንለው ለፈጣሪ የምናቀርበው ይህ ስግደት ታዲያ አይቋረጥም በምንም አይነት ሁኔታ ውስጥ ምንሆን አሰጋገዳችን ያሰጋገድ አይነታችን ሊለያይ ይችላል እንጂ የሚቋረጥ አይደለም ለምሳሌ በዚህ በበዓል 50 ውስጥ ያምልኮ ስግደት አይቋረጥም ነገር ግን ቤተክርስቲያናችን በዚህ በበዓል 50 ስግደት አይቻለም ብላለች የትኛውን ያሰጋገድ አይነት ነው ለጊዜው እናቆመው የሚለውን ደግሞ ያሰጋገድ አይነቶች ስንገባ እንመለከታለን መጀመሪያ ግን የስግደት አይነቶችን ማወቅ ስለሚገባ ነው የመጀመሪያው ያምልኮ ስግደት ለፈጣሪያችን የምናቀርበው ስግደት ነው የስግደት አይነት ነው ብለና ሁለተኛው ደግሞ የጸጋ ወይም ያክብሮት ስግደት ነው ይህ ደግሞ የጸጋ ወይም ያክብሮት ስግደት ደግሞ ለማን ነው የሚገባው ለማን የምንሰግደው የምናቀርበውን ስንል የጸጋ ወይም ያክብሮት ስግደት የሚሰግደው ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለቅድስት እናታችን ለድንግል ማርያም ነው ለኢየሱስ ክርስቶስ ለክቡር መስቀል ነው ለቅዱሳን መላእክት ነው ለቅዱሳን ነቢያት ነው ለቅዱሳን ሐዋርያት ነው ለሰማዕታትና ለጻድቃን ነው ይህንን ስግደት የምንሰግደው ማለት ነው አስተውሉ ስለዚህ የጸጋ ወይም ያክብሮት ስግደት የምንሰግደው ለመቤታችን ለመስቀል ለቅዱሳን ለነቢያት ለሐዋርያት ለሰማዕታትና ለጻድቃን የምንሰግደው ስግደት ነው ለይተን ልናውቅ ያስፈልጋል ብዙ ሰዎች ስግደትን ስንሰግድ ለመቤታችን ያምልኮ ስግደት የምንሰግደው ይመስላቸው ሰዎች አሉ ለመስቀል ያምልኮ ስግደት የምንሰግደው ይመስላቸው ሰዎች አሉ ለቅዱሳን ለነቢያት ያምልኮ ስግደት የምንሰግደው ሰዎች የሚመስላቸው ሰዎች አሉ ነገር ግን እኛ ቤተክርስቲያናችን እንዳስቀመጠችልን ስርዓት መሰረት ነው የምንሰግደው ለመቤታችንም ለመስቀልም ለቅዱሳን ለነቢያት ለሐዋርያት ለሰማዕታት ያክብሩት ወይም የጸጋ ስግደት ነው የምንሰግደው ያምልኮ ስግደት ለአንዱ ለፈጣሪያችን ለአምላካችን ብቻ የምንሰግደው ስግደት እንደሆነ ልናውቅ ያስፈልጋል ታዲያ የስግደት አይነት ሁለት እንደሆነ ካወቅን ያምልኮ ወይም ባህሪ ስግደትና የጸጋ ወይም ደግሞ ያክብሩት ስግደት ብለን ለሁለት ከፍለን ከተመለከተን ዘንዳ ደግሞ ያሰጋገድ አይነቱን ልናውቅ ያስፈልጋል በዚህ በበዓል 50 ውስጥ መስገድ አይቻልም ለምንድን ነው የማይቻለው የሚለውን ደግሞ እንመጣበታለን መስገድ አይቻልም መስገድ አይቻልም ስግደት አይቻልም ሲባል ግን የትኛው ያሰጋገድ አይነት ነው በዚህ ጊዜ የማይሰገደው የሚለውን ልናውቅ ያስፈልጋል ስለዚህ ያሰጋገድ አይነቶችን ስንመለከት 3 አይነት ያሰጋገድ አይነቶች አሉ አስተውሉ እግዚአብሔር ቤተሰቦች 3 አይነት ያሰጋገድ አይነቶች አሉ። ስግደት በሚገባ በአምላካችን በእግዚአብሔር የታዘዘ መሆኑን ካወቅን ከተረዳን ዘንድ እንዴት መስገድ እንዳለብን ማወቅ የሚገባልና ይሄንን እንመለከታለን ማለት በተለያየ አምልኮትና የጸሎት ጊዜያት የሚፈጸሙ ስግደቶች 3 አይነት መልክ አላቸው ወይም ደግሞ 3 አይነት ናቸው እነርሱም አድንኖ አስተብርኮና ሰጊድ የሚባሉ 3 አይነት ያሰጋገድ አይነቶች አሉ። እነዚህን ደግሞ አብራርተን በደንብ ግልጽ እንዲሆንላችሁ እንማማራለን ማለት ነው። እንግዲህ የመጀመሪያው አድንኖ ወይም ደግሞ አትህቶ የምንለው የስግደት ወይም ደግሞ ያሰጋገድ አይነት ነው። ይህ ያሰጋገድ አይነት እንዴት ነው የሚለውን ደግሞ ማወቅ ያስፈልጋል። ይህ ስግደት ወይም ደግሞ ይህ ያሰጋገድ አይነት አንደኛውና አንደኛው ሲሆን አድንኖ ማለት ትርጉሙን ስንመለከት ማለት አድንኖ አድንኖ ወይም ደግሞ አትህቶ ይባላል ብለናል አድንኖ ማለት ትርጉሙ በራሱ ራስን ዝቅ አድርጎ መስገድ ማለት ነው በተለያየ ቤተክርስቲያናችን መጻሕፍት አንዳንድ ቦታ ላይ አማሃ ወይም ደግሞ እጅ መንሳት ተብሎ ይነገራል ማለት ነው ይሄ አድንኖ የምንለው ማለት ነው እንግዲህ በአድንኖ ጊዜ መሬት ወድቆ አይሰገድም ከቃሉ እንደምንረዳው ራስን ዝቅ አድርጎ ጎንበስ አድርጎ መስገድ ነው
አሰውሉ ከግንባ ከጉልበታችን ሸብረክ እንልና በጭንቅላታችን ደግሞ ጎንበስ ብለን የምንሰግደው ይህ ስግደት አይነት አድንኖ ወይም አትቶ የምንለው ለምሳሌ በዚህ ስግደት ላይ በጉልበታችን መሬት አንነካም በግንባራችን መሬት አንነካም ምንድነው እናደርገው ልክ እጅ እንደምንነሳው በጉልበታችን ሸብረክ እንላለን እንጂ መሬት አንነካም በጭንቅላታችን ደግሞ ጎንበስ እንላለን ማለት ነው ለምሳሌ በቅዳሴ የጸሎት ስነ ስርዓት ጊዜ ቅዳሴው ከተፈጸመ በኋላ በመጨረሻ ካህኑ ህዝቡን እንዲህ ይላል ኦ እግዚኦ አድን ህዝብከ ወባርክ ርስትከ ወይም ደግሞ በአማርኛ አቤቱ ህዝብህን አድን ርስትህንም ባርክ ብሎ ከመባረኩ በፊት ዲያቆኑ እንዲህ ብሎ ያዛል ምን ብሎ ያዛል አድንን ወአርስቲክሙ ቅድመ እግዚአብሔር አምላክነ በደገብሩ ካህን ከመ ይባርክሙ ይላል በአማርኛው ስንተረጉመው ደግሞ በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ አድርጉ አገልጋዩ በሚሆን በካህኑ እጅ ይባርኳችሁ ዘንድ ይላል በዚህ ጊዜ የሚሰገደው የስግደት አይነት የትኛውን ስንል አድንኖ የተባለው ወይም ደግሞ አትህቶ የተባለው ራስን ዝቅ ማድረግ ማለት ነው አስተውሉ ዲያቆኑ አድንኑ በሚልበት ሰዓት ላይ ራሳችሁን ዝቅ አድርጉ አገልጋይ በሚሆን በካህኑ እጅ ባርኳችሁ ዘንድ ሲል የሚሰገደው ስግደት የትኛው ነው ስንል ጎንበስ የምንለው አድንኖ የሚለው ቃል አትህቶ በሚለው በሌላ ስፍራ ላይም ስለሚገኝ ትርጉሙ ግን ተመሳሳይ ነው አትህቶም የሚለው ማለት ለምሳሌ በቅዳሴ ጊዜ እለትቀውም አትህቱ ርስክሙ ይላል የቆማችሁ ሰዎች ራሳችሁን ዝቅ አድርጉ ይላል ይህ ታዲያ አድንኖና አትህቱ ወይም ደግሞ አትህቶ ተመሳሳይ ፍቺን ያላችሁ ራሳችሁን ዝቅ አድርጉ ወይም ደግሞ ራስን ዝቅ ማድረግ ነው ስለዚህ የመጀመሪያው የስግደት አይነት ምንድነው ስንል አድንኖ የምንለው በጭንቅላታችን ጎንበስ የምንለው በጉልበታችን ሸብረክ የምንለው ነገር ግን በጉልበታችን መሬት ማንነካው በግንባራችን መሬት ማንነካው ቆመን የምንሰግደው የስግደት አይነት ነው ይህ አድንኖ ወይም ደግሞ አትህቶ ይባላል ማለት ነው ሁለተኛው ያሰጋገድ አይነት ደግሞ አስተብርኮ ይባላል ይህ አስተብርኮ ማለት ደግሞ ወደ መሬት ወርዶ መስገድ መንበርከክ ማለት ነው ይህ ማለት ሁለተኛ ያሰጋገድ አይነት ነው በዚህ ጊዜ ከራሳችን ዝቅ ማለት ብቻ ሳይሆን ከምድር ወድቀን በጉልበታችን በመንበርከክ የምንሰግደው ስግደት ነው ብዙውን ጊዜ በጸሎት ስነ ስርዓት ላይ ይፈጸማል ይህ ማለት ለምሳሌ በግል ጸሎት ጊዜም ተንበርክኮ ሰግዶ እንደዚሁ እግዚአብሔርን የሚለምኑበት ጊዜ ያስፈልጋልና አንድ ክርስቲያን ይህንን አስተብርኮ የሚለውንም ስግደት ይሰግዳል ማለት ነው ይህንን በደንብ ማወቅ የሚገባው የመጀመሪያ ራሳችንን ብቻ ነው ዝቅ አድርገን በጉልበታችን ሸብረክ ምንለው ብለናል አድንኖ ላይ አስተብርኮ ላይ ደግሞ በጉልበታችን መሬት እንነካለን ነገር ግን በግንባራችን መሬት አንነካም አስተውሉ ተንበርክከን የምንጸልየው ለምሳሌ አባታችን ሆይ ብለን ስንጸልይ በግል ጸሎታችን ጊዜ ተንበርክከን የምንጸልየው ጸሎት አለ አባታችን ሆይ ብለን እንንበረክካለን ያ መንበርከካችን አስተብርኮ ስግደት ይባላል ያንን ተንበርክከን ወይም ደግሞ በጉልበታችን መሬት ነክተን በግንባራችን መሬት ሳንነካ የምንሰግደው ያሰጋገደ አይነት አስተብርኮ ይባላል ማለት ነው አስተውሉ ሶስተኛው ደግሞ ይህንን በደንብ ልትይዙ ያስፈልጋል ሶስተኛውን የስግደት አይነት ምክንያቱም በበዓል 50 ውስጥ የማይሰገደው በግዝት በዓላት ውስጥ የማይሰገደው ለምሳሌ በግዝት በዓላት ውስጥ ስግደት አይሰገድም እንደዚሁም ደግሞ በበዓል 50 ውስጥም አሁን ባለንበት በበዓል 50 ውስጥም ስግደት አይሰገድም ሲባል ግን የማይሰገደው ያሰጋገድ አይነት አሁን የምንመለከተው ሰጊድ የምንለው ስግደት ነው ማለት ነው ስለዚህ ይህንን በደንብ ልታውቁ ያስፈልጋል ሰጊድ የምንለው ስግደት ምንድነው ስንል ሶስተኛው ያሰጋገድ አይነት ነው ሰጊድ ማለት ትርጉሙ በራሱ መስገድ ማለት ነው አስተውሉ ሰግድ ማለት በራሱ ማለት ነው መስገድ ማለት ነው ይህ ደግሞ ሶስተኛ ያሰጋገድ አይነት ነው ብለናል ይህ ያሰጋገድ አይነት ታዲያ እንዴት ነው የሚሰገደው ስንል ወደ ምድር ወድቆ ተደፍቶ ግንባርን መሬት እያስነኩ መስገድ ማለት ነው አስተውሉ የመጀመሪያውን እንደዚህ ጎንበስ ብለን ነው ብለናል አድንኑን ሁለተኛውን አስተብርኮን ደግሞ በጉልበታችን መሬት መንካት ነው ብለናል ሶስተኛው ይህ ሰጊድ የምንለው በትርጉሙ ደግሞ ሰጊድ ማለት ስንተረጉሙ መስገድ የሆነውን ይህንን ሶስተኛ ያሰጋገድ አይነት ደግሞ ስንመለከት እንዴት ነው የምንሰግደው ስንል በጉልበታችን መሬት እንነካለን በግንባራችን መሬት እንነካለን ተደፍተን እየወደቅን እየተነሳን የምንሰግደው የስግደት አይነት ነው አስተውል የስግደት አይነት ነው ይህ የስግደት አይነት ታዲያ መቼ ነው የሚሰገደው ስንል ለምሳሌ በቅዳሴ ስርዓት ጊዜ ውስጥ ዲያቆኑ ሁለት ጊዜ ስግዱ ለእግዚአብሔር በፍርሃት ይላል በፍርሃት ሆናችሁ ለእግዚአብሔር ስገዱ ይላል በዚህ ጊዜ ህዝቡ ቅድሜ ከእግዚኦ
نسجد ونسيب بحك يالو عبيتو بفيت نسجد علم النام سجن علم بلو بتعلق ومكنس بجزي هير تاوت فيت ودك او يسجد علو بزي جزي بجن باراتشو مريتين كالو يي يمسجدو يسجدت عينة دقمو يتونو سنل عهون يتملكتنو بجن باراتشو مريت من لكو تدفتني من نسجدو يسجدت عينة سجيد من لو سجدتنو مالتنو استولو سجيد من لو سجدتنو سالزي يي سوستنياو يسجدت عينت سجيد من لو سجدت اي كلم تبلو بتكلكلبت بوتا لا يسجدن لمثالي ببعل 53 سجدت اي يسجدن بلنال لمن اندما يسجدن متابطال سجدت اي يسجدن سيبال يما يسجدو يسجدت عينت ويم ياسغاغد عينت يتنياو نو سنل سجيد من لو سجدت ان سجدن مالتن نغرغن ادننو نا استبركون سجدت ወደ ፈጣሪያችን ያምልኮን ስግደት ልናቀርብበት እንችላለን ማለት ነው ያምልኮ ስግደት አይቋረጥም ብለናል ስለዚህ ስግደት አይሰገድም ተብሎ በተከለከለበት ቦታ ላይ ለምሳሌ በአምስቱ የግዝት በዓላት ጊዜ እንደዚሁም ደግሞ በበዓለ 50 ጊዜ ስግደት በሚከለከለበት ጊዜ ሰግደን አንሰግድም ነገር ግን ባድንኑና ባስተብርኮ ያምልኮ ስግደት ለፈጣሪያችን እናቀርባለን ማለት ነው አስተውሉ በደንብ ግልጽ እንዲሆንላችሁ ብዙ ሰዎች በዚህ ጉዳይ ግራ እየተጋቡ ስለሆነ ማለት ነው ስለዚህ ሰግድ የሚባለው ስግደት አይሰገድም በግልበታችን መሬት እየነካን በግንባራችን መሬት እየነካን የምንሰግደው ስግደት በዚህ በዓለ 50 ውስጥ አይሰገድም እንደዚሁም ደግሞ በግዝት በዓላት ውስጥ አይሰገድም ይህ በዓለ 50 እንደ አንድ ዕለተ ሰንበት ወይም ደግሞ እንደ አንድ እሁድ ትቆጠራለች ስለዚህ እሁድ ደግሞ የግዝት በዓላትም ነጭ በግዝት በዓላት ደግሞ ስግደት አይሰገድም ሲባል ደግሞ ይህ ሰግድ የምንለው ያሰጋገድ አይነት ነው የማይሰገደው እንጂ ያምልኮ ስግደት ባድንኑና ባስተብሮኮ ያሰጋገድ አይነት ወደ ፈጣሪያችን ማቅረብ እንችላለን ማለት ነው ይሄንን በደንብ ልናውቅ ያስፈልጋል ታዲያ ይሄንን ከተረዳን ዘንዳ ደግሞ ከስግደት ጋር ያለውን ነገር በደንብ አብራርተን ከተመለከተን ዘንዳ በዚህ በባለ 50 ውስጥ የተከለከሉ ነገሮች አሉ ቤተክርስቲያናችን ያንዳንዷን ነገር ስታደርግ ያለ ምክንያት የምታደርገው ነገር የለም ሁሉንም ነገር የምታደርገው ሚስጥር ስላለው ነው በሚስጥር የሚከወን ነገር ስላለው ነው የሃይማኖትን ትምህርት አብዝተን በተማርን ቁጥር የምናውቀው አለማወቃችን ነውና ምንም ያህል ብንማር ያዋቂነት መንፈስ ቢሰማን ከመጠየቅ ወደ ጎን ልንል አይገባም ብዙ ጊዜ ግን የሚያስገርመው ነገር ጾም ሲመጣ ለምንድን ነው ሁሉ ጾም የሚጾመው 40 ቀን ለምንድን ነው 55 ቀን ለምን ሆነ አልበዛም ወይ ያለ ትውልዱ ይጠይቃል ጾሙ ደግሞ ሲፈታና ቤተክርስቲያናችን በዓለ 50 ስትል ደግሞ እንዴት ይሁሉ ቀን በበዓለ 50 ውስጥ እንዴት ይሁሉ ቀን ይበላል እንዴት አይጾምም እንዴት አይሰገድም እንዴት ደግሞ እንደዚሁ ምግብ አርብና ሮምስ አይጾምም ይላል ሌላውም ደግሞ እንደዚሁ ጥያቄ ጠይቃል ማለት በሚያስገርም ሁኔታ ነገር ግን ቤተክርስቲያናችን ሁሉን የምትለን ለጉዳይና ለምክንያት ነው ለኛው ጥቅም ነው ለምሳሌ በበዓለ 50 ድንገት እንደ እንግዳ ደርሶ እንደው አፈሶ የመጣ ስራይት አይደለም ይሄ በዓለ 50 ማለት ነው ይልቁኑ ምሳሌ ተመስሎለት በብሉይ ኪዳን ሲከወን የነበረ ነው እንጂ ማለት ነው እንደሚታወቀው እስራኤል ከግብጽ ባርነት በ9 መክሰፍት በ10ኛ ሞተ በኩር ወጥተው በ11ኛ ስጥመት ጠላት ዲያብሎስ ጠላታቸው ጠፍቶላቸው ወደ ምድረ ርስ ከነአን ገብተዋል ቅዱስና የእግዚአብሔር ሰው ሙሴም ከእግዚአብሔር እየተቀበለ ብዙ ሥርዓትን ለቤተ እስራኤል አስተምሯቸዋል እነዚህ ሥርዓቶች ሁሉ ለሐዲስ ኪዳን ምስጢረ ድህነት ጥላና ምሳሌዎች ነበሩ በኦሪት ዘሌዋውያን ላይ ጌታችን እንዲህ ይለናል ስለዚህ ስለ በዓለ 50 ሲናገረን ማለት ነው ይህ ቅድም እንዳልነው በዓለ 50 የምንለው ጌታችን ከተነሳ ወይም ደግሞ በዓለ ትንሣኤን ካከበርን በኋላ ያሉት 50 ቀናት ናቸው ብለናል ለምንድን ነው እነዚህ 50 ቀናት እንዴት ነው በየትኛው መጽሐፍ ቅዱሳዊ ማስረጃ ነው በዓለ 50 የሆኑት እንዲከበሩ የታዘዙ ስንል ደግሞ መጽሐፍ ቅዱስ ላይ እናገኛለን ማለት ኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 ላይ ያለውን ማንበብ ያስፈልጋል እንዲህ ይላል ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ ይላል አስተውሉ ሰባት ጊዜ ሰባት ቀን ቁጠሩ ይላል እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ ይላል አዲሱንም የህል ቁርባን ወደ እግዚአብሔር አቅርቡ ይላል ይህም በዓለ ሰዊት ወይም ደግሞ የእሸት በዓል የሚባል ሲሆን ከፋሲካ 7 ሱባኤ ወይም ደግሞ 49 ቀን ተቆጥሮ ከሰንበት ወይም ደግሞ ይቺ ቀዳሚት ሰንበት ከቀዳሚ ማግስት ያለው ዕለተ እሁድ ወይም ደግሞ ሰንበተ ክርስቲያን በዓለ 50 ላይ ይውላል ማለት ነው በዓሉ በግሪክኛው ጴንጤቆስጥ ይባላል በዓለ 50 እንደማለት ስለሆነ
لزيام نو قدوس مصاف يمنفس قدوس لحواريات بزيك ان مسطتن لي نغران سيجمر وعام تفصم وعلى بنتقوست يميلو معناتنو بحاري 10 مراف 2 قطر 1 لي سنملكت بعلى 50 ويم 50 قنات ببلوي يئشت بعال بيبالوم لحديث كيدان كن يسويت ويم دغمو يئشت منفساوي الاتات ناتشو معناتنو ጌታ መድኃኒዓለም ስለኛ መከራ ተቀብሎ ሞቶ ከተነሳ በኋላ ያሉት 50 ቀናት የእረፍት የተድላ የመንፈሳዊ ሐሴት ቀናቶች ናቸው። በእነዚህ ዕለታት ማዘን ማልቀስ ሙሾ ማውረድ ንሳ መግባት እንደዚሁ መጾም መስገድ ወዘተ አይፈቀድም ማለት ነው። ስለምንድነው በዚህ በዓል 50 ውስጥ የምንበላው እንድንበላ ያደረገችን ቤተክርስቲያናችን? ስለምንድነው በዚህ በዓል 50 ውስጥ እንዳንጾም የተከለከልነው? ስለምንድነው ስግደት እንዳንሰግድ የተከለከልነው? ስለምንድነው ንሳ እንዳንገባ የተከለከልነው የሚለውን ደግሞ سنመለከት ይቺ በዓል 50 50 ቀናት የመንግስተ ሰማያት እረፍት ምሳሌ ነው። ዋናው ምስጢሩ ማለት ነው የመንግስተ ሰማያት እረፍት ምሳሌ ነው። ይህም ስለምንድነው የሆነው ስንል እግዚአብሔር አምላካችን ቤተክርስቲያናችን ስታስተምር በጾም በጸሎት ከተጋደልክ ብዙ ተጋድሎን ከተጋደልክ በመንፈሳዊ ጥንካሬ ከተነከርክ ህግጋተ እግዚአብሔርን ከተጠበክ በምድር ላይ ከጾም ከጸለይከ በኋላ 40ውን ቀን ቤተክርስቲያናችን ካጾመችን በኋላ ይህንን በዓል 50 ተሰጠናለች። ይህ ማለት ምን ማለት ነው ስንል በምድር ላይ ብዙ መከራዎችን ታግሰ በአይማኖት ከጸና በኋላ በመንግስተ ሰማያት እንዲህ አለ ተድላ ደስታ ጾም ጸሎት ስግደት ቀኖና የሌለበት ቀኖና የሌለበት ስግደት የሌለበት ድካም የሌለበት እንደዚህ አይነት መንግስተ ሰማያት አለች እንዲህ አይነት መንግስተ ሰማያት ነው የምትወርሰው ሲለን ይህንን አባቶቻችን ስራ አሰርቶልና ቤተክርስቲያናችን ስራ አሰልታናለች። የመንግስተ ሰማያት ምሳሌ ናቸው እነዚህ 50 ዕለታት ስንል የሰማያዊ እረፍት ምሳሌዎች ናቸው። ስለዚህ በእነዚህ ቀናት መጾም መስገድ መንግስተ ሰማያት ውስጥ ከገቡ በኋላ ድካም መውጣት መውረድ ምንም እንደሌለ ለናውቅ ያስፈልጋል። ለዚህ ነው ቤተክርስቲያናችን ይህንን በዓል 50 እንዲህ አይነት ስራ ተሰራችልን ማለት የመንግስተ ሰማያት ምሳሌ ነው። አስተውል ብዙ መብላታችን ብዙ መጠጣታችን ብዙ መብላት መጠጣት ሲባል ሆዳችን እስኪተረተር ድረስ እንድንበላ አይደለም። ነገር ግን አርብሮብን አንጾም መስገድ ድካም መውጣት መውረድ የለም። ምክንያቱም ስግደት የለም ስንባል የሰግድ የምንለው ስግደት አንሰግድም ስንል በመንግስተ ሰማያት ድካም ስለሌለ መውጣት መውረድ ስለሌለ የዛ ምሳሌ የሰማያዊት የመንግስተ ሰማያት የረፍት ምሳሌ ስለሆነ እነዚህ 50 ቀናት 50 ቀናቶች በመንግስተ ሰማያት ደግሞ እነዚህ ድካም መውጣት መውረዶች እንደሌሉ ለማዘከር ነው። አስተውሉ ለዚህ ነው። ሌላው ደግሞ ምክንያት ምንድነው ስንል በዚህ በዓል 50 ውስጥ ንስሐ የለም። ለምን ነው ንስሐ የሌለው ስንል ንስሐ በዚህ ጊዜ መግባት ኃጢአት ሆኖ አይደለም። አንድ ሰው ኃጢአቱን በደሉን ለካህን ለካህናት አባቶች ለመምህረ ንስሐው ሲናዘዝ የሚሰጠው ነገር አለ። የሚሰጠው ቀኖና ውስጥ ደግሞ ስግደት አለ ጾም አለ። በዚህ በዓል 50 ውስጥ ደግሞ ጾምና ስግደት የተከለከለ ስለሆነ ቀኖና ቢቀበል እንኳን በዚህ በበዓል 50 ውስጥ መስገድ እንደዚህም ደግሞ መጾም ስለማይችል ነው ንስሐ የተከለከለበት ምክንያት እንጂ በዚህ ጊዜ ንስሐ መግባት ኃጢአት ሆኖ አይደለም። ነገር ግን የመንግስተ ሰማያት ምሳሌ የሰማያዊት እረፍት ምሳሌዎች በሆኑ በእነዚህ በ50 ዕለታት ውስጥ ድካም መውጣት መውረድ ስለሌለ ሐሴት ደስታ ብቻ ስለሆነ በዚህ ውስጥ ያለው በዚህ ጊዜ መስገድ እንደዚሁ መጾም ሌሎችም ቀኖናዎችን ንስሐ ስንቀበል የሚሰጡን ቀኖናዎች መፈጸም ስለማንችል ነው ንስሐ የተከለከለው ማለት ነው። ንስሐ የተከለከለበትን ምክንያት ማወቅ ያስፈልጋል ማለት ነው። ስለዚህ በእነዚህ በ50 ዕለታት ውስጥ በእነዚህ ዕለታት ውስጥ ማልቀስ አያስፈልግም፣ ሙሾ ማውረድ አያስፈልግም፣ ንስሐ መግባት መስገድ እንደዚሁ ደግሞ ሌሎችንም መጾም የመሳሰሉትን ማድረግ አይፈቀድም ማለት ነው። ለምንድነው የተከለከለው ስንል ዋናው ምስጢር እነዚህ 50 ዕለታት ያዝማነ መንግስተ ሰማያት ወይም ደግሞ የሰማያዊት እረፍት ምሳሌዎች ስለሆኑ ማለት ነው። ሌላው ደግሞ ለምንድነው ስንል ደግሞ በዚህ ጊዜ መስገድ መጾም ክርስቶስ በከፈለልን ዋጋ ሳይሆን በራሴ ድካም ተጋድሎ ብቻ እድናለሁ ከማለት ይቆጠራል። ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቶ ተቀብሮ ሞትን ድል አድርጎ ተነስቶ ዋጋ ከፍሎ እነዚህን የመንግስተ ሰማያት ምሳሌ የሆኑትን 50 ዕለታት ሲሰጠን በዚህ ቀናት ውስጥ ሐሴትን ደስታን እንድናደርግባት ነው።
በመንግስተ ሰማያት እንደዚህ አይነት ሐሴት ደስታ ስላለ በጥቂቱም ቢሆን እንድንቀምሰው ነው። ነገርን ክርስቶስ ይቺን 50 ዕለታት ሲሰጠን ሐሴት ደስታ እንድናረክ ሲሰጠን በመንግስተ ሰማያትም በመንግስተ ሰማያት ያለው እረፍት ሐሴት ደስታን በጥቂቱም ቢሆን እንድንቀምሰው ነው። በዚህ ጓክተን ለሰማያዊት መንግስተ ሰማያት እንድንጓጓ ማለት ነው። ነገር ግን እኛ ምን እያደረግን ነው? ምን እያደረግንበት ነው? በዚህ 52 ተፈቅዷል፣ ሁሉ ተፈቅዷል፣ ሐሴት ደስታ ብቻ ነው ይያልን። ምን እያደረግንበት ነው? ወደ ዝሙቱ እየሄድን እየጨፈርን፣ ወደ ጭፈራ ቤቱ እየሄድን እየጨፈርን፣ ሆዳችን እስኪተረተር ድረስ ከመጠን በላይ እየበላን ኃጢአት እየሰራን ማለት ነው። አሰው ነገር ግን እንድናደርግበት አይደለም ዓላማው ማለት ነው። ዓላማው በጥቂቱም ቢሆን የመንግስተ ሰማያት የእረፍት የሰማያዊትን እረፍት በጥቂቱም ቢሆን እንድናውቃትና ለሰማያዊው ለዘላለማዊው እንድንፋጠን ወይም ደግሞ እንድንጓጓና ህጉን ሁሉ በምድር ላይ ያለውን ህጉን ሁሉ ጠብቀን ኋላ የመንግስት ወራሾች እንድንሆን ነው። አስተውሉ። ስለዚህ በዚህ ጊዜ መጾም መስገድ ክርስቶስ በከፈለልን ዋጋ ሳይሆን በራሴ ድካም ነው በራሴ ተጋድሎ ነው የምንድነው እንደማለት ይቆጠራልና በዚህ ጊዜ መጾም መስገድ እንደዚሁ የተከለከለ ነው ማለት ነው። መስገድ ስንል ሰግድ የምንለውን የስግደት አይነት። እንደዚሁ ደግሞ ለእኛ ካሳ በጌታችን መፈጸሙን የምናስብባቸው ቀናቶች ናቸው። በእነዚህ ዕለታት ብናዝን አልተሳካለንም ማለት ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ካሳ ሆኖ በጌታችን መፈጸሙን የምናስብበት ቀናት ናቸው ማለት ነው። አስተውሉ፣ ቀናት ናቸው። በተጨማሪም ደግሞ ፍስሐ ወሰላም ለእለ አመነ ላመነ ሁሉ ደስታና ሰላም ተደረገልን ተብሎ በነግ በሰርክ በሚዘመርበት ጊዜ ማዘን ሲጀመር ካለማመን ሲቀጥል ደግሞ ደስታ አይመለከተኝም ከማለት ይቆጠራል። እነዚህ 50 ዕለታት ወይም 50 ቀናት እንደ አንድ ሰንበት ይቆጠራሉ። ስለዚህ በሰንበት ደግሞ መጾምና መስገድ በዓል ያሽራልና በእነዚህ ቀናት መስገድ እንደዚሁ መጾም የተከለከለ ነው ማለት ነው። እንደ አንድ እሁድ ስለሚቆጠር በዕለተ እሁድ ደግሞ የግዝት በዓል ነው። በግዝት በዓል ደግሞ መስገድ የለም። ስለዚህ አንሰግድም። እንደ አንድ እሁድ ነው የሚቆጠረው። እንደ አንድ እሁድ ነው የሚቆጠሩት እነዚህ 50 ዕለታት ማለት ነው። እንደ ቤተክርስቲያናችን አስተምሮ መሰረት አስተውሉ። ስለዚህ በዚህ በበዓለ 50 ውስጥ እነዚህ ነገሮች ተከልክለዋል ማለት ነገር ግን ይህንን ተከትሎ 50ውን ቀን ሙሉ ሆድ እስኪተረተር ከበላን ጉዳቱ ስጋዊ ብቻ ሳይሆን መንፈሳዊም ስጋዊም ይሆናል ማለት ነው። አበው እንደነገሩን ከሆነ እንደ ልባችሁ ብሉ ሳይሆን የተባለው ጾማችሁን አትዋሉ ነው። ለምሳሌ በልቶ ጠጥቶ ከሚመጣ ኃጢአት ክፋትና ፈተና ለመጠበቅ 50ውን ቀናት ጥሬ የሚበሉ አባቶቻችን አሉ። ጠዋት ተመግበው ከ24 ሰዓት በኋላ ጠዋት የሚመገቡ አሉ። መጥነው ጥቂት በልተው አምላካቸውን የሚያመሰግኑ አሉ። ነዳያንን አጥግበው እነርሱ ከነዳያን ትራፊ የሚቀምሱ አሉ። በእንዲህ ያለ መልኩ ነው 50ውን ቀናት ማሳለፍ ያለብን እንጂ ሆዳችን እስኪተረተር እየበላን ኋላም ደግሞ በመብላት በመጠጣት በሚመጣ ፈተና በሚመጣ ኃጢአት ልንወድቅ አይገባም ማለት ነው። እንዳንወድቅ ልንጠነቀቅ ያስፈልጋል። የሐሴት የደስታ ቀን ተሰጠን ብለን እንደዚሁ ኃጢአትን ክፋትን ላያችን ላይ ልናነግስ አያስፈልግም። እግዚአብሔር ቤተሰቦች እኛም በእነዚህ መካከል የሚሰማንን መርጠን ልንከውን በተለይ ደግሞ በጸሎት ልንተጋ ያስፈልጋል። አሊያ ብሉ ተብሏል ብለን ያለቀጥ ብንበላ ብንጠጣ እኛው ራሳችን የሰይጣን ራት መሆናችን ነውና ልብ ልንል ያስፈልጋል። ማስተዋልንም ገንዘብ ልናደርግ ያስፈልጋል። አምላከ ቅዱሳን ማስተዋሉን ለሁላችንም ያድለን በእውነት። ስለዚህ በበዓለ 50 ውስጥ የተከለከሉ ነገሮች ለምሳሌ ስግደት ሲባል ብዙ ሰዎች ከስግደት ጋር የአምልኮ ስግደት እንደሆነ አይቋረጥም። ስለዚህ እንዴት በበዓለ 50 ውስጥ ስግደት ተከለከለ የሚሉ ሰዎች አሉና የአምልኮ ስግደትን በአድኖና በአስተብርኮ መስገድ እንችላለን። ነገር ግን ሰጊድ የሚባለውን ስግደት በበዓለ 50ም ሆነ በግዝት በዓላት ውስጥ መስገድ አይቻልም። ቤተክርስቲያናችን የሰራችልን ይህንን ስለሆነ ለምንድን ነው በዚህ በበዓለ 50 ውስጥ የማይሰገደው ስንል ደግሞ በመንግስተ ሰማያት መውጣት መውረድ ድካም ስለሌለ። ለምንድን ነው ንስሐ ማንገባው ስንል ደግሞ ቀኖና ውስጥ ደግሞ ንስሐ ገብተን ኃጢአታችንን ተናዘን የሚሰጠን ቀኖና ውስጥ ጾም፣ ጸሎት እንደዚሁም ደግሞ ስግደት ስላለ እንደዚሁ መጾም ስለማይቻል በዚህ በበዓለ 50 ውስጥ መስገድ ስለማይቻል ንስሐ ተከልክሏል ማለት ነው። እነዚህ 50 ዕለታት ደግሞ የመንግስተ ሰማያት እረፍት ምሳሌዎች ናቸው ማለት። በመንግስተ ሰማያት ደግሞ ሐሴት ተድላ ደስታ ስለሆነ በመንግስተ ሰማያት ደግሞ አንተ አጵሎስን አንተ ኬፋነ አንተ በዘር በሃይማኖት አንተ ከለኔ አንተ ከለኔ ሳይባል መለያየት የሌለበት መፋቀር ብቻ ያለበት አንድነት ብቻ ያለበት ሐሴት ብቻ ያለበት ደስታ ብቻ ያለበት እረፍት ብቻ ያለበት መንግስተ ሰማያት የዛች ምሳሌ ስለሆነ በዚህ እነዚህ 50 ቀናት ውስጥ እንደዚህ አይነት
رفت يزان رفت مت حسب عندنا نادل جنوم على تبي تكرسيان أشين يهند سرعت سرعت لنا سلزي يهند أنك قال الناوك يسفل لقال مالتنا سلزي إني أتمارون دعمو يالتمارو توند مو تشين الله إني أسمانون إندن أن تقولوا من ألبات بزوج زي كر ويم دعمو كر ميلا شو نعكر زاري ميلا شو ناقين تاچولي وني شلال بتالي بسكت تزور يا مالتنا سلزي إن أنت أوك أشتن دعمو ليلو شيء توند مو تشاچو إندي أوك أطاريا ما سأوك كنا أنت تبقى من في سكت دي تاچونا نمكين أتوم إني أتمارون ناس تمرن بيهون نورو إني أوك نو ناس أوك أم بيهون نورو ما نم أبطل الناس ما كرسن ناس أتا ما هات بانغتو لك هسرتش بتكبس بيت كريستيانو تو وده ليلو شيء ما نتوك أما تبالي هيدا بالجبا ነበር ነገር ግን ኛ የተማርነው ሰለማን አስተምር ያወቅነው ሰለማን አስተውቅ ብዙ ህቶቻችን ነው እንደሞቻችን እየሳቱን ያሉትና እየሳቱትንም ለመመለስ ያሉትንም ለማጽናት አሁን ለተማርነው ወደፊትም እንማረውን የቤተ ክርስቲያናችን አስተምሮ ለናስተምር ያስፈልጋል ማለት ነው። ይሄ ደግሞ መንፈሳዊ ግዴታችን ነውና መንፈሳዊ ግዴታችን ልንወጣ ያስፈልጋል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይሄ ቴክኖሎጂ ያመጣው ስርዓት ነው። እኔ ያልኩት አይደለም። ይሄንን ካደረጋችሁ ለተለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይሄንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚና አስተምሮ ሰምታችሁ ሊሆን ይችላል በቀጣይ ደግሞ ከዚህ የሚለቀቁ አስተምሮች ወደናንተ ይደርሱምና እንዲደርሷችሁ ከፈለጋችሁ ይሄንን ማድረግ ይኖርባችኋል። በተጨማሪም ደግሞ ይሄ መንፈሳዊ ቻናላችን ብቻውን አስተማማኝ ስላልሆነና ብዙ ፈተናዎች ያጋጥሙት በመሃል እየተዘጋ እየተከፈተ ሆነ ያለው እንዳማራጭ ከፈተነው ሌላ ዮናስ ሚዲያ የተሰኘ ሌላ አዲስ መንፈሳዊ ቻናል አለ። ስለዚህ ይሄንን ሰብስክራይብ ያደርጋችሁ እና ሰምሩ ይስማችሁላችሁ ዮናስ ሚዲያ ላይ ሄዳችሁ ያንን ሰብስክራይብ ማድረግ ይኖርባችኋል። እዛ ላይ ቃል እግዚአብሔርን ታገኛላችሁ። ይሄ በሚዘጋ ሰዓት እዛ ላይም ታገኛላችሁ ማለት ነው። እንደዚሁ ደግሞ ምናልባት ሰርች አድርጋችሁ አይመጣላችሁ ሰዎች ካላችሁ የዚህ ቪዲዮ ኮሜንት መጀመሪያ ቦታ ላይ ያዲሱን የዮናስ ሚዲያን ቻናል ሊንክ አስቀምጥላችሁ አለ ኮሜንት መጀመሪያ ቦታ ላይ እሱን በመጫን እዛኛው ላይ ገብታችሁ አልእግዚአብሔር መማማር ትችላላችሁ ማለት ነው። እግዚአብሔር አምላካችን እስካሁን አሳጥብቆ ያስተማረን ይመከረን ይገስጸን ያባቶቻችን አምላክ ሎል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማነቷት ንጽህተን ጾሃን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰማዮች ብቻ ሳንሆን በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቅዳሾች ነገ ደግሞ መንግስት ወራሾች አድርገን ዘንድ እርሱ መልካምና በጎ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ቆየን።